አርስተ ዜና ኢቲአርት ሚዲያ እና ተዋዶ ሚዲያ ማከል በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ሰላም ጤና ይስጥልን ወደ ኢቲአርት ሚዲያ ቤተሰቦቻችን ጥር 6 ቀን የዕለቱን ዜና ወደ እናንተ ይዘመተናል። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ግዝረት በሰላም አደረሳችሁ። የዕለቱን ዜና ወደ እናንተ ይዤላችሁ መቀርበው ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በወቅታዊ ጉዳይ ዙሪያ መግለጫ ሰጡ። ዲያቆን አቤኒዘር ምረቱ ተጨማሪ አለው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ወቅታዊ ጉዳዮችን አስመልክቶ መግለጫ ሰጥተዋል። ብፁዕነታቸው በሰጡት መግለጫ ስለ ሰላም ማን ይናገር፣ ሰላምን የሚያመጣው ማን ነው፣ ሰላም ባለቤት ያጣች መስላል ሲሉ ነው የገለጹት። በቤተ ክርስቲያን አውደ ምሕረት ላይ በተለያዩ አባቶች በሚሰጥ አስተያየቶች ቤተ ክርስቲያን ለምን ዝም ማለች የሚል ቅሬታዎች አሉ። ቤተ ክርስቲያን በዚህ ጉዳይ ላይ በስፋት ተወያይታበታለች። በቅዱስ ሲኖዶስ ደረጃ መታየት ያለበት በቅዱስ ሲኖዶስ ደረጃ እንዲታይ ተላልፏልም ብለዋል። ብፁዕነታቸው አክለውም ለጥምቀት በዓል የተሰየሙ አብይ ኮሚቴ ከከተማ አስተዳደርና ከሚመለከታቸው የጸጥታ ኃላፊዎች ጋር ውይይት ያደረገ መሆኑን ገልጸው በውይይቱ በቤተ ክርስቲያኗ በአንዳንድ አባቶች የተነገሩ ንግግሮች ከጥምቀት በዓል አከባበር ጋር ተያይዞ መነሳቱ አግባብ የለውም ብለዋል። በመጨረሻም አንደበትህን ከክፉ ነገር ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ፣ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ፣ ተከተላትም የሚለውን የዳዊት መዝሙር 34 ቁጥር 13 ላይ ኃይለ ቃል አንስተው መልእክት አስተላልፈዋል። ኢቲአርት ሚዲያ እና ተዋዶ ሚዲያ ማዕከል በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ዲያቆን አቤኒዘር ምረቱ ተጨማሪ አለው። ተዋህዶ ሚዲያ ማይክልና ኢቲአርት ሚዲያ ለቅድስት ቤተክርስቲያን አገልግሎት በጋራ ለመስራት የስምምነት ሰነድ የፊርማ ስነ ስርዓት መርሃ ግብር አካሂደዋል። በዛሬው ዕለት በቀነኒሳ ሆቴል በተካሄደው የስምምነት ሰነድ ፊርማ መርሃ ግብር ላይ የሁለቱም ተቋማት የስራ ኃላፊዎች በተገኙበት በስምምነት ሰነዱና በጋራ በሚሰራባቸው ጉዳዮች ዙሪያ ጥሪ ለተደረገላቸው እንግዶች ገለጻ የተደረገ ሲሆን የስምምነት ሰነዱ ስለሚያጠቃልላቸው ጉዳዮችም በሰፊ ማብራሪያ ተሰጥቷል። የተዋህዶ ሚዲያ ማይክል ዋና ስራ አስፈጻሚ ጸሐፊ ትእዛዝ ኤርሚያስ ከኢቲአርት ሚዲያ ጋር የተደረሰበትን ስምምነት የዘገየ ቢሆንም ኦርቶዶክሳውያን ሚዲያዎችን የሚያበረታታና በጋራ እንዲሰሩ መሰረት የሚጥል ሁነት ነው ሲሉም ገልጸዋል። በዛሬው ዕለት የምንፈራረመው የስምምነት ሰነድ ከኢቲአርት ሚዲያና ከተዋህዶ ሚዲያ ማዕከል ያለፈ ጥቅም ለቤተ ክርስቲያን እንዲኖረው እንፈልጋለን ማለት ነው። በዋናነት በትምህርትና ስልጠና ዘርፍ ላይ እንዲሁም በመንፈሳዊ ጋዜጠኝነት ስልጠና ላይ ትኩረት አድርጎ ለመስራት ይሄ ስምምነት ሰነድ ትልቅ በር ይከፍትልናል ማለት ነው። በሌላ በኩል በባለሙያዎች የሙያ እና የስራ ልምድ መጋራትን ያካተተ ነው ማለት ነው። የስብከተ ወንጌልና እቅበተ እምነት ላይ መስራት የዚሁ ስራ የዚሁ ስምምነት ሰነድ አካል ነው ማለት ነው። በሌላ በኩል በዋናነት የዛሬው የስምምነት ሰነድ የሚያካትተው በሁለቱ ተቋማት በጋራ ጥናት ላይ ተመስርቶ ወደ ብሮድካስት ሚዲያነት ለማደግ ወይም ደግሞ የጋራ የሳተላይት ግዢ ለመፈጸም የሚያስችል የስምምነት ሰነድ ጭምር ነው ማለት ነው። እንግዲህ ዝርዝሩ ወደፊት በጥናት ላይ ተመስርተን በሁለቱ ተቋማት አማካኝነት የሚፈጸም ነው ማለት ነው። የሆነ ሆኖ በዋናነት በዛሬው ዕለት የተፈለገው ሀሳብ ወይም በዛሬው ዕለት ልናስተላልፍ የምንፈልገው ነጥብ አንድነት ምን ያህል ኃይል እንደሆነ አንድነት ምን ያህል ብርታትና ጥንካሬ እንደሆነ ለመግለጽ ነው ማለት ነው። እንግዲህ ተበታትነን የተለያዩ ብዙ አላማዎችን ይዘን ከምንሰራ አላማችንን አንድ አድርገን በአንድነት ተስማምተን አንድ መስመር ኖሮን ቤተ ክርስቲያን አላማችን ሆና ቤተ ክርስቲያን መዳረሻችን ሆና ስራችን፣ ተግባራችን ሁሉ የቤተ ክርስቲያንን ጥቅም ያስከበረ እንዲሆን ለማድረግ ነው የምንፈልገው ማለት ነው። ስለዚህ በተለያየ መልኩ በቤተ ክርስቲያን ውስጥ የምንሰራ የሚዲያ ተቋማት የሚኖሩ ልዩ ልዩ ችግሮች ይኖራሉ፣ መገፋፋቶች ይኖራሉ እንደምታውቋቸው። እነዛን ሁሉ አጥርተን በአንድነት ለቤተ ክርስቲያን ጥቅም የቤተ ክርስቲያን እስከሆን ድረስ አገልግሎታችንን በዚህ መልኩ ለማስኬድ ነው የምንፈልገው ማለት ነው። ስለዚህ ከኛ ሌሎች ሚዲያዎችም ትምህርት እንዲወስዱ እንፈልጋለን። በአንድነት መሰብሰብ ያስፈልጋል። የኢቲአርት ሚዲያ መስራችና ዋና ስራ አስኪያጅ ምን ያህል በንቲ በበኩላቸው ኦርቶዶክሳውያን የሚዲያ ተቋማት ጣት ከመቀሰር ይልቅ ተቀራርቦ መስራት ላይ ትኩረት እንዲያደርጉም ጥሪ አቅርበዋል። እኛ እንጀምር እንጂ ይሄ በሌሎች ሚዲያዎች እንዲቀጥል እንፈልጋለን። በእኛ ብቻ የሚቆም ነገር አይደለም። እንደገና ደግሞ የእኛም ስራ ራሱ የእኛን እገዛ ብቻ ሳይሆን የእናንተንም የብዙዎቹንም እገዛ ያስፈልጋል።
ወደ ሳተላይት ስንወጣ ምናልባት ቤተክርስቲያኒቱ ሁለት ትላልቅ ሚዲያ አላት፣ የሳተላይት ሚዲያ የማህበረ ቅዱሳን ሚዲያና የቤተክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ስርጭት ሚዲያ አለ። ኛው እነሱ የሚሰሩትን ስራዎች ብቻ ሳይሆን ምናልባት እነሱ ተደራሽ ያሉንበትን ቦታዎች በጥናት በስሜት ሳይሆን በስሌት ጥናት አድርገን የትኛው ቦታዎች ላይ መስራት አለብን የሚለውን ነገር እነሱ ለመናገር ከአንድ አመት በላይ ያወራንበት ነበር። ይሄ ነገር ነገም ላይሆን ይችላል ከነጎዳም ላይሆን ይችላል፣ ነገር ግን አሁን ወደ ተግባር ገብተናልና እዚ ላይም እናንተም እገዛ ያስፈልገናል ብለን እናስባለን። ሌላው እየሰራን ያለነው ነገር ነው እንደ ማህበራዊ ሚዲያ ወይ ደግሞ በበይነመረብ ሚዲያ ተዋዶ ሚዲያም ኢትያርት ሚዲያም ከኢትዮጵያ ብሮድካስት ባለስልጣን የበይነመረብ ሚዲያ ፍቃድ አለው፣ ህጋዊነቱን ተከትሎ የሚሰራ ሚዲያ ነው። ነገር ግን እየሰራን ያለነው ነገር እንደ በይነመረብ ሚዲያ በቂ ነው ብለን ልናስብ እንችላለን። ነገር ግን ተደራሽ ይሆን ያለነው የት ነው? አጠቃላይ ኢትዮጵያ ህዝብ በሙሉ ወይ ደግሞ 60 እና 70 ሚሊዮን የኢትዮጵያ ኦርቶዶክስ ተዋህዶ አማኝ በሙሉ ኦንላይን ሚዲያ ይጠቀማሉ ብለን ስናስብ ምናልባት ግማሹ ወይ ደግሞ ከሩብ በታች ሊሆን ይችላል። ስለዚህ የብሮድካስት ሚዲያ ላይ መግባቱ እጅግ አስፈላጊ በመሆኑ ወደዛ ይሄድን እንገኛለንና በአጠቃላይ ቀድም የተዘረዘሩት ጉዳዮች አሉ። ከዛ ባለፈ እጅግ ተላልቅ ዝግጅቶችን ምናልባት እንደ ሀገርም እንደ ዓለም አቀፍም እንሰራቸው ዝግጅቶች ይኖራሉ። እሱ ላይም አንዳንድ እንቅስቃሴዎች እያደረግን ነው። በጋራ መስራት ውጤት ስላለው ተዋዶ ሚዲያም የተነሳው ቤተክርስቲያን ሊጠቅም ነው። ኢቲአርት ሚዲያም የተነሳው ስለ ቤተክርስቲያን ነው። እዚህ ጋር ያሉት ሚዲያዎች ሁሉም ስለ ቤተክርስቲያን ነው። አላማችን አንድና አንድ ቤተክርስቲያንን በሚዲያው ማገዝ ብቻ ነው። እንዴት እናገዝ የሚለውን ነገር አንድ ላይ በመሆን ጣት ከመቀሳሰር ቀረብ ብለን እየተነጋገርን መስራት እንዳለብን ስላመምን ይህንን ስምምነት ዛሬ ልንፈጽም ተቃርበናል ማለት ነው። በዛሬው ዕለት በሁለቱ ተቋማት የተፈረመው የስምምነት ሰነድ ወደፊት በጥናት ላይ ተመስርቶ በአንድ ላይ የሳተላይት ግዢ ለመፈጸም የሚያስችል ሲሆን ሌሎች የጋራ ፕሮጀክቶችን ማቀድና መተግበር እንዲቻል እድል የሚፈጥር ነውም ተብሏል። እንዲሁም በትምህርትና ስልጠና ረገድ በመንፈሳዊ ጋዜጠኝነት ላይ ትኩረት ያደረጉ ፕሮጀክቶችን በመተግበርና በሌሎች ጉዳዮች ላይ በጋራ ለመስራት የተደረገ ስምምነት መሆኑም ተገልጿል። የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል በ22 ሚሊዮን ብር ወጪ ያስገነባውን የእንጀራ ማምረቻ በቅዱስ ፓትርያርኩ ተመረቀ። ተጨማሪ አለ። በአዲስ አበባ ሀገረ ስብከት የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል በ22 ሚሊዮን ብር ወጪ ያስገነባውን የእንጀራ ማምረቻ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተመረቀ። በእለቱ በመርሐ ግብሩ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት የጠቅላይ ቤተ ክህነትና አዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአድባራት አስተዳዳሪዎችና ጥሪ የተደረገላቸው እንግዶች ተገኝተው የእንጀራ ማምረቻ በሂደት ከ6000 እስከ 10000 እንጀራ እንደሚያመርት መሆኑን ገልጸዋል። በተያያዘ በእለቱ ካቴድራሉ የሚያሰራው ኮምፕሬሲቭ ሆስፒታል በቅዱስነታቸው የመሰረት ድንጋይ ተቀምጧል። ብፁዕ አቡነ ዲዮስቆሮስ የደቡብና ደቡብ ምስራቅ ትግራይ የቤተ መጻሕፍት ወመዘክር የማህበራት ማደራጃ መምሪያ ሊቀ ጳጳስ አላማጣ ከተማ ሲገቡ ደማቅ አቀባበል ተደረገላቸው። ሰራው እንዶሰን ተጨማሪ ያላት። ከሶስት አመታት በፊት የቋሚ ቅዱስ ሲኖዶስ ተረኛ መሆናቸውን ተከትሎ ወደ ጠቅላይ ቤተ ክህነት የመጡት ብፁዕ አቡነ ዲዮስቆሮስ በሰሜኑ ሀገራችን ክፍል በተቀሰቀሰው ጦርነት ምክንያት በአዲስ አበባ ለመቆየት በመገደዳቸው ወደ ሀገረ ስብከታቸው ሳይሄዱ መቆየታቸው ይታወሳል። የሰላም ስምምነቱ ከተፈረመ በኋላ በአካባቢው ያለው ችግር ከመሰረቱ ባለመፈታቱ ምክንያት በራያና አካባቢ የሚገኙ ኦርቶዶክሳውያን ምእመናን የሚባርካቸው የሚያስተምራቸውና የሚያጽናናቸው አባት ማጣታቸውን ተከትሎ ለቅዱስ ሲኖዶስ ብፁዕ አቡነ ዲዮስቆሮስ በአባትነት ተመድበው እንዲመጡላቸው ያቀረቡትን ጥያቄ መነሻ በማድረግ በጊዜያዊነት የራያ አካባቢ 6 ወረዳዎች ማስተባበሪያ ጽህፈት ቤት ተቋቁሞ ብፁዕ አቡነ ዲዮስቆሮስ እንዲመሩት የሰጠውን ውሳኔ ተከትሎ ጽህፈት ቤቱ ተቋቁሞ ስራ መጀመሩና በ42ኛ አጠቃላይ ሰበካ መንፈሳዊ ጉባኤ ሪፖርት ላይ ማቅረቡም ይታወቃል። ሆኖም ጽህፈት ቤቱን በማቋቋም በማደራጀትና ሰራተኞችን በመመደብ በርካታ ስራዎችን ሲያከናውኑ የቆዩት ብፁዕነታቸው ጥር 3 2016 ዓ.ም የጥምቀት በዓልን ለማክበር በጦርነት በድርቅ የተጎዳውን ህዝበ ክርስቲያኑንም ለማጽናናት አላማጣ ከተማም ገጥተዋል። ብፁዕ አቡነ ዲዮስቆሮስ አላማጣ ከተማ ከመግባታቸው በፊት በቅርበት በምትገኘው ቆቦ ከተማ በብዙ መቶ ሺህ የሚቆጠሩ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ምእመናን ደማቅ ናፍቆት የተሞላበት ጥልቅ የአባት ፍቅር የታየበትና በአይነቱ ልዩና ደማቅ አቀባበል አድርገውላቸዋል። ለብፁዕነታቸው በአላማጣ ከተማ በሚገኘው ጥንታዊቱና ታሪካዊ አላማጣ ደብረ መድኃኒት መድኃኔዓለም ካቴድራል ደማቅ የአቀባበል ስነስርዓትም ተደርጎላቸዋል። የብፁዕ አቡነ ዲዮስቆሮስ
የአቀባበል ስነ ስርዓት ዙሪያ ዝርዝር መረጃዎችን ለማድረስ በአካባቢው ኢንተርኔት ባለመኖሩ ምክንያት በፎቶግራፍ የተደገፈ መረጃ ለማድረስ ባንችልም ለወደፊት የተጠናከረ መረጃ ስናገኝ መረጃውን የምናደርስ መሆኑን ከወዲሁ እንገልጻለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ግንኙነት ዘገባ ያመለክታል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅድስት ሥላሴ ዩኒቨርሲቲ ለሚገነባው ባለ 7 ወለል ህንጻ የመሰረት ድንጋይ ያስቀመጡ። ሳራውን ዶሰን ተጨማሪ አላት። በብፁዕ አቡነ ፊሊጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የሚመራው የቅድስት ሥላሴ ዩኒቨርሲቲ ቀደም ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካህናት ማሰልጠኛ ነበር። ከዘመናዊ ትምህርት ቤት እስከ መንፈሳዊ ኮሌጅና ኋላም ከፍተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መለኮት ወይም ቴዎሎጂ ትምህርት ማስተማሪያ የጥናትና ምርምር ማዕከል ሆኖ ለ60 ዓመታት ያህል መንፈሳዊ አገልግሎት መስጠቱ ይታወቃል። ተቋሙ በእነዚህ ዘመናት ለሀገርና ለቤተክርስቲያን በርካታ ሊቃውንትን አፍርቷል። አብዛኞቹ ምሁራን መንፈሳዊ ዓለም ከድቁና እስከ ጵጵስና በማህበራዊ ዘርፍ ደግሞ ከመምህርነት እስከ አምባሳደርነት አልፎም እስከ ፕሮፌሰርነት ማዕረግ በመድረስ ከዚሁ ከፍተኛ መንፈሳዊ ተቋም ባገኙት እውቅናና ጥበብ በተለያዩ የስራ መስኮች ሀገራቸውንና ቤተክርስቲያናችንን በከፍተኛ ኃላፊነት ሲያገለግሉ መቆየታቸውም አይዘነጋም። አንጋፋው የእድሜ ባለጸጋ ቅድስት ሥላሴ ዩኒቨርሲቲ በአሁኑ ጊዜ ከትምህርትና አስተዳደር ዘርፍ ጎን ለጎን በራስ አገዝ ልማት ከፍተኛ የለውጥ ስራዎች እንቅስቃሴ ላይ የሚገኝ ሲሆን ከዚህ ቀደም ከፓርላማ እስከ ወክማ ከተገነባው ሽንጣ ረጅምና ሰማይ ጠቀስ ህንጻ በተጨማሪ ከ3000 በላይ ባለው የካሬ ሜትር ስፋት ላይ ባለ 7 ወለል ሁለገብ ህንጻ ለመገንባት ጥር 2016 ዓ.ም መሰረት ድንጋይ ተቀምጧል። በእለቱም ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ሊቃ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ስራ አስኪያጅ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት የስራ ኃላፊዎች፣ የዩኒቨርሲቲው ማህበረሰብና ደቀ መዛሙርትም ተገኝተዋል። መርሐ ግብሩ በጸሎተ ወንጌል የተከፈተ ሲሆን በማያያዝም እብነ መሰረቱ በብፁዕ ቅዱስ ፓትርያርኩና በብፁዓን አበው ሊቃነ ጳጳስ ተቀምጧል። የህንጻ የዲዛይን ይዘት በተመለከተ በባለሙያ ማብራሪያም ተሰጥቷል። በተያያዘም በዩኒቨርሲቲው ግቢ እድሳት ተደርጎለት አገልግሎት የጀመረው መንበረ ጵጵስና በቅዱስ ፓትርያርኩና በብፁዓን አባቶች ተጎብኝቷል። ለመንበረ ጵጵስናው የበቃው ቤት በንጉሠ ነገሥት ግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ቅድስት ቤተ ክርስቲያናችን መጻሕፍትን የምትተረጉሙባት በኮፕቲክ ሲኖዶስ ተሹመው ወደ አገራችን የመጡ ኢትዮጵያዊ ሊቅ የመጀመሪያዎቹን 5 ሊቃነ ጳጳሳት ማረፊያ የነበረ ሲሆን አሁን እስከ ተደረሰበት የመንበረ ጵጵስና ደረጃ ድረስ ደግሞ የዩኒቨርሲቲው ማህበረሰብና ደቀ መዛሙርት የጸሎት ማዕከል ሆኖ ሲያገለግል መቆየቱን የዩኒቨርሲቲው የታሪክ መዛግብት ያስረዳል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለ86 ደቀ መዛሙርት ስልጣነ ክህነትን ሰጡ። ተጨማሪ አለን። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በዛሬው ዕለት በጎሮ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ለአንድ ዲያቆን የቅስና እንዲሁም ለ85 ደቀ መዛሙርት የዲቁና ስልጣነ ክህነትን ሰጥተዋል። በዛሬው ዕለት ስልጣነ ክህነት የተቀበሉት ደቀ መዛሙርት ትምህርታቸውን በተለያዩ አድባራትና ገዳማት ሲከታተሉ የቆዩ ሲሆን በአጥቢያ የሰበካ ጉባኤ አማካኝነት በክፍላተ ከተማ ቤተ ክህነት ጽሕፈት ቤቶች በኩል ቀርበው በቀኖና ቤተክርስቲያን መሰረት መስፈርቱን ያሟሉ ደቀ መዛሙርት ናቸው የቅስናና የዲቁና ማዕረገ ክህነትን የተሰጣቸው ሲል ተዋሕዶ ሚዲያ ማዕከል ዘግቧል። ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።